የማሂ ሁለተኛ ልጇ ወንድ ሆን ሴት ሆን እንግዲህ እንደሚከተለ ይሆናል ማለት ነው። ለማንኛውም ሁለተኛ ልጇን በጉጉት እየጠበቀች ትገኛለች። ለእልቷ ማሂና ኪዲ ያመቱ ምርጦች ምርጦች በአዲስ መተውላቸዋል ማለት ነው። ሰሞኑን ጠፋ ብለው ነበረ ከሚዲያ ላይ። ጠፋ ያሉበት ደግሞ ያው መዝናኛ ወክ ይጠችኋልና ወኪንግ እያደረጉ ነው። መዝናኛ ላይ ሆነው ነው። በጣም ደስ የሚሉ ናቸው። ለማንኛውም ዘና በተን ፈታ እያሉ ይገኛሉ ማለት ነው። ዩቱብ ለምን ሙጭጭ የሚለው እኮ እንደዚሁ መዳን ቤት የምንሰራ ልጆች ምናምንን እንጂ ዘና ፈታ እያሉ የሚሰሩ ናቸው እነሱ ማለት ነው። ለማንኛውም ምርጥ ቤተሰብ፣ ሌላም አዲስ ዜና ይዤላችሁ መጥቻለሁኝ። እሱም ደግሞ ማሂና ኪዲም እንደዚሁ ጠፋ እያሉ ነው የሚመጡት ማለት ነው። ማሂና ኪዲ ለምን ጠፉ ለሚለው ይዤላችሁ መጥቻለሁ ማለት ነው። ማሂና ኪዲ እንግዲህ የጠፉበት ምክንያት ማሂ ነፍሰ ጡር ናት ማለት ነው። በጣም ደስ ይላል። ያበዴ ነው። ሁለተኛ ልጅ ኢቫና ሁለተኛ ወንድም ወይም እህት ልታገኝ ነው ማለት ነው። ነፍሰ ጡር ናት። በጣም ደስ ይላል። ፋኒና ሳምሪና ፋኒም እንደምታዋቸው እንግዲህ ፏ ሽብርቅርቅ ብለዋል ማለት ነው። በሀበሻ ቀሚስ በምናምን ፏ ብትን ዝንጥ እያሉ ይገኛሉ ማለት ነው። እንደዚህ አይነት ያመረ የሰመረ ትዳር ይስጣችሁ እላለሁ ማለት ነው። አሁን እንግዲህ ምርጥ ጥንድ ምርጥ አፍቃሪና ጥንዶች እንደዚህ ሲገናኙ ከዛም እንግዲህ የመጣ ልጅ የእነሱን ፍቅር እያየ ነው የሚያድገው ማለት ነው። በጣም ደስ ይላል። እንዴት ልንገራችሁ? ኦ ማይ ጋድ ነው የምላቸው። እና እንግዲህ ያው በአዲስ ስራ በአዲስ ነገር እንጠብቃችኋለን። ፍቅራችሁ ይብዛላችሁ እናንተ ሁለት ምርጦች ማለት ነው። የእውነት የፍቅር ተምሳሌት። እኔ እኮ እናንተ ላይ የማየው ፍቅር ማለት ነው ፊልም ነው የሚመስለኝ። ፊልም በቃ የሆነ ፊልም ላይ የማየው ነገር ነው የሚመስለኝ። እና በነገራችን ላይ ያው እንግዲህ በቀደም ማሂ ማነው ኪዲ እንዳለው ቪዲዮ ላይ እንደዚህ እንዳንመስላችሁ ጸብም ይኖራል በውስጥ በግል እንዳለው እና ያው መጋጨት እንዳለ ቢሆንም ምርጦች እንደምታዋቸው እንግዲህ በመዝናኛ ቦታቸው እናንተ ልጆች የእናንተ ፍቅር ማለት ነው የእውነት የሆነ ፊልም ነው የሚመስለኝ። ድሮ የማየው ፊልም ነበር፣ የቱርክ ፊልም ማለት ነው። እና ያው እንግዲህ አሁን ጄኔሬሽን ነው የሚባለው ያው እንደዚህ በእንደዚህ ሽብርቅርቅ በሚል ነገር ነው የምናያችሁ ማለት ነው። ሁልጊዜም አዲስ ነገር እኔ እንጃ፣ በቃ የፍቅር መምህሮቻችን ናችሁ ማለት እችላለሁ እኔማ ማለት ነው። ልጃችሁ የሚወለደው ልጅ ራሱ በፍቅር ነው የሚያድገው። እንደዚህ አይነት ፍቅር ያጣበቀውና ፍቅር ያያያዘው ነገር ኦ ማይ ጋድ እላችኋለሁኝ። ለማንኛውም ሳምሪዬ፣ ፋኒዬ እንዲሁም ኪዲ፣ ማሂ በጣም የምወዳችሁና የማከብራችሁ ናችሁ። እንግዲህ ይመቻችሁ ነው የምለው ማለት ነው። ያው እንግዲህ እንደምታውስ ሸብረቅረቅ ብለዋን ከልጆቻቸው ጋር ሊ ሲመጣ እንግዲህ ኃላፊነቱ ምኑ ዩቱቡም እንደዚህ እንዴ በፊቱ ገባ ገባ አይሉም። ያው እየቆዩ እየዘገዩ ነው የሚመጡት። የሚዘገዩበትን ምክንያት ደግሞ ያው በራሳቸው ላይፍ አለ፣ የልጅ አለ፣ የቤት ኃላፊነት አለ ምናምን ነገር እና ቶሎ ባይመጡም አይፈረድባቸውም ለማለት ያክል ነው። ለማንኛውም ሳምሪና ፋኒ ትንሽ ጠፋ ብለዋል። ከመስቀል በዓልን ካከበሩ ጀምረው እስካሁን ድረስ አልመጡም ማለት ነው። ያው እስካሁን ድረስ ሽርሽር ላይ ነው። ማን ነው ፋኒ ደግሞ እንደምታዩት ኦ ማይ ጋድ የገባው እኮ ነው የገባው ማለት ነው። እና ያው ሽርሽር ላይ ይገኛሉ። የሰው ደስታ የሚያስደስታችሁ ለምን ጠፉ? እኔ ሰው ከሚዲያ ላይ እንደዚህ ጠፋ ሲል ማለት ነው በጣም ይጨንቀኛም። በነገራችን ላይ እኔም አልችልም ሰው ሲጠፋም በጣም ይጨንቀኛም ማለት ነው። ሚዲያ ላይ ስለምናያቸው ሰዎች እውነት ለመናገር ያው ፋሚሊ ነው የሚመስሉኝ እንዳንድ እንትን ነው የሚመስሉኝና ለምን ጠፉ ምናምን የሚል ነገር አለ። ለማንኛውም አሉ እየተዝናኑ ነው። ምን አለባቸው እነሱ እስኪ ተውኝ እና ያው ዘና እያሉ ነው። ፍቅራችሁን ሸብረቅ ያደርግላችሁ ደስ የምትሉ እኔ በነገራችን ላይ ከዩቱብ ሰዎች በጣም የምወዳቸው ማለት በፍቅራቸው በጣም ደስ የሚሉኝ ባላቸው ኮንፊደንሳቸው በህይወታቸው ዙሪያ ደስ የሚሉኝ ሳምሪና ፋኒ እንዲሁም ደግሞ ማሂና ኪዲ ናቸው። በነገራችን ላይ ማለት ነው በጣም ደስ የሚሉ ናቸው። በቃ ትወናቸው፣ ስነ ስርዓታቸው ደስ የሚል ስነ ስርዓት ነው ያላቸው። የእውነት ለመናገር ብዙ ባለ ጥንዶች እናያቸዋለን ግጥም እያሉ ዝም ብለው ምንድን ነው ካሜራ ፊት ዝም ብለው ለካሜራ የማይጠበቅ ነገር ሲያደርጉ ምናምን እናያቸዋለን። ሳምሪና ፋኒ ግን ለረጅም ዓመት እንከታተላቸዋለን። ከፍቅር ጀምረው ሰው ፊት እንደዚህ ካሜራ ፊት የሆነ የሚያስጠላ ነገር ስለማያደርጉ በጣም እወዳቸዋለሁ ማለት ነው። ያኔ አስተማሪ ነገር ነው የሚሰሩትን፣ በራሳቸው ነው የሚሰሩትን በጣም ደስ የሚሉኝ ነገር ማለት ነው። እናም ደግሞ ካሜራ ፊት ደግሞ እንደዚህ ወጣ ያለ ነገር ስለማያደርጉ በጣም ደስ ይለኛል። ስነ ስርዓት ያላቸው ናቸው እና ደስ ይሉኛል ማለት ነው። ማሂና ኪዲም እንደምታዋቸው ከመጀመሪያው ጀምራችሁ ካያችኋቸው ሰው ፊት እንደዚህ ወጣ ያለ ነገር አያደርጉም ምናምን ማለት ካሜራ ፊት ማለት ነው። እና ከካሜራ በስተጀርባ ያለው እንዳለ ይሁንና
እና ስለዚህ ካሜራ ፊት ምንም እንትን ስለማይሉ ደስ ይለኛል ማለት ነው። የሆነ አይጮሞላለቁም ለማለት ያክል ነውና፣ ስለዚህ በጣም ደስ የሚሉ ጥንዶች ናቸው። ሽርሽር ላይ ይገኛሉ። እረፍት አድርገው ነው ዩቱብ ለምኔ ብለው ማለት ነው። ዩቱብ ለምኔ እረፍት እንዳለ ሆኖ መዝናናት እንዳለ ሆኖ ከፋሚሊ ጋር እኛ እኮ ልንገራችሁ፣ ዩቱብ ቶቶሎ የምንገባው ለምን እንደው ታውቃላችሁ? እኛ ያኔ ስራዬ ብለን ስለያዝ ነው ነው ገባችኋ? ስራዬ ብለን ስለያዝ ነው። እንዲሁም ደግሞ ስራ ስንጨርስ ያው ዩቱብ ነው መዝናኛችን፣ እንደ መዝናኛ ነው የምንቆጥረው። እነሱ ግን እንደ ስራም እንደ ላይፍም እንደ ሁሉም ነገር ስለሆነ የሚቆጥሩት ያው ብቅ ሲሉ ደስ ይለናል። ባይ ዘ ወይ ያው ደህና ናቸው ለማለት ያክል ነው። ማሂና ኪድም እንደምታዋቸው እንግዲህ ማሂዬ ሁለተኛ ልጅ እየመጣ ነው። በነገራችን ላይ ደስ የሚሉ በህይወታቸው ስኬታማ የሆኑ ምርጦች ናቸው። በጣም የምወዳቸው ናቸው። ፍቅራቸው ለዛቸው ደስ ይላል። ያኔ ስነ ስርዓታቸው ደስ ይላል ማለት ነው። ቪዲዮቸውን ልጆች ቢያዩት ራሱ የማይሰቀቁበት ቪዲዮ ነው የሚሰሩት ማሂም ኪድም። ስለዚህ ምርጥ ጥንዶች አሉ ከሚባሉ ስነ ስርዓት ያላቸው አሉ ከሚባሉ ጥንዶች ማሂና ኪዲ እንዲሁም ደግሞ ፋኒና ሳምሪ በጣም የምወዳቸውና የማከብራቸው ናቸው እውነት ለመናገር። ስለዚህ ትዳራችሁን ፍቅራችሁን ያብዛላችሁ። በልጅ በቃ ሸብርቁ ነው የምላችሁ የእውነት ለመናገር ማለት ነው። አንድ ብላችኋል፣ ሁለት እንግዲህ ማሂ የመጣ ነው። ሳምሪም እንግዲህ አላለልሽም፣ ያው ብለሽ ሞክረሻል፣ ግን ደግሞ አላለልሽም። ሻላ ቀጣይ ላይ የሚያድገውን ይሰጥሻል ማለት ነው። እና ደስ የምትሉ ፋሚሊዎች ናችሁ። እኔ ማለት እናንተ ቪዲዮ ውስጥ ጀምሬ የተውኩት ቪዲዮ የለኝም እንዳለ ጭርስ አድርጌ፣ እንዲያውም ሲያልቅ እናደዳለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ነው የማይላቸው። እና በጣም የምወዳቸው ጥንዶች ናቸው፣ ደስ የሚሉኝ ጥንዶች ናቸው። እና ያው እንዴት ልንገራችሁ፣ አይ ዶንት ኖ እንዴት እንደምነግራችሁ። በተለይ ደግሞ እንዴት ደስ እንደሚሉ እኮ ማለት ነው ፍቅራቸው። ወዮ ከዓይን ያውጣችሁ፣ ከዓይን ያውጣችሁ። ለነገሩ ወጥታችኋል፣ ከዓይን ያውጣችሁ ማለት ነው። ከጅጅም ወጥታችኋል እንኳን አይደለም፣ ከሰው ዓይን ማለት ነው ጅጅ እኮ። እና ለማንኛውም ያው እንግዲህ ደስ የምትሉ ጥንዶች እንደሆናችሁ ሳልገልጽ አላልፍም። እንግዲህ ከነዚህ ተማሩ ፍቅር የኢትዮጵያ ወንዶች። አሁን እነዚህም ኢትዮጵያዊ ናቸው፣ ግን የኢትዮጵያ ወንዶች ፍቅር መስጠት መቀበል እንጂ መስጠት አቅቷችኋል። ከነዚህ ተማሩ፣ ከነዚህ ከምርጦች ተማሩ። እውነት ይህንም ነግራችሁ የምትወልዱት ልጅ ራሱ አያም ሀፒ ቢዚቱ ፉል ነው የሚሆንላችሁ። የእውነት አያም ስሬስሊ እና በቃ ፍቅር ሰጥቶ በቃ ፍቅርን እስቲ ስጡ፣ እስቲ ዝቅ በሉ፣ እስቲ ለፍቅር ሰርፕራይዝ አድርጓቸው። እንደዚህ በቃ በህመማቸው ከጎናቸው ሁልጊዜም ደስታን የምፈጥሩልን እናንተ ወንዶች ናችሁ። እና እስኪ ተማሩ ከነፋኒ ከነኪዲ በቃ ተማሩ። ይህን ቪዲዮ ደጋግማችሁ እንድታዩት እፈልጋለሁ፣ የማሂንና የኪዲን እንዲሁም ደግሞ የሳምሪንና የፋኒ ማለት ነው። ምክንያቱም የኢትዮጵያ ወንዶች እፍረት ነው መሰለኝ፣ የሆነ ታፍራላችሁ መሰል ፍቅርን ለመግለጽ ታፍራላችሁ። እና ስለዚህ እስቲ ፍቅራችሁን እስኪ ግለጹላቸው፣ እስኪ የእውነት በርቀትም ቢሆን ፍቅርን ተገላለጹ እላለሁ። እና ለማንኛውም በጣም ደስ የሚል ነው። ደህና ናቸው ሳምሪና ፋኒዬም እንግዲህ በተንፏ ብትን ባበሻ ቀሚስ በተለያየ አልባሳት ማለት ነው ዘና እያሉ ነው። መዝናኛ ሂደው ነው። በፌስቡክ ድረገጻቸውም ላይ ያው እንግዲህ አያም ሀፒ ቢዚ ቱ ፉል አያም ወኪንግ አያም ቢዚ ቱ ፉል ወኪንግ ሀዝባንድ ዚዚስ ታይም ብለዋል ማለት ነው። ያው እንግዲህ በእንግሊዝኛ በአማርኛ ስትሉ ያው እንግዲህ መጨረሻ ላይ ጉልጉል ገብታቸው አስተርጉሙት። እንዲህ ይመስል ነበር ማለት ነው። ጊዜ ፈልገው ልተርጉምላችሁ፣ ጊዜ ፈልገው ነው ማለት ነው። ለማንኛውም ሰላም ናቸው። ሰላማችሁ ብዝት ይበል። ከዚህ በላይ ስቃችሁ እናያችሁ ማለት ነው። የሰው ደስታ የሚያስደስታችሁ በሙሉ እንደነ ማሂና እንደነ ኪዲ እንዲሁም ደግሞ እንደነ ሳምሪና እንደነ ፋኒ አይነት ፍቅር ይስጣችሁ። በራሳችሁ መተማመን፣ ማንም ሰው ስነግሯችሁ ሳይሆን፣ ማንም ሰው ተውት ስላላችሁ መተው፣ ማንም ሰው አፍቅሩ ስላላችሁ ማፍቀር ሳይሆን፣ በራሳችሁ የምትመሩ በራሳችሁ የምትተማመኑ ፍቅርን የምትለግሱ ምርጥ ጥንዶች እንደምትሆኑ ተስፋ አደርጋለሁ። ይሄ እነዚህን ተመልከቱ ለማለት ያክል ነው። ለማንኛውም የሚመቻችሁ በጣም ደስ የምትሉ ጥንዶች ናችሁ። እንግዲህ ያብዛላችሁ ፍቅራችሁን ነው የምለው። አይሲ ወርዱ ጋርድ ያብዛላችሁ ነው የምለው። ለማንኛውም ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ሀገራችንን ሰላም ያደርግልን። በእስር ቤትም ላሉ ወገኖቻችን በቃ ይበላቸው፣ በእስር ላይ ስቃይ በቃ ይበላቸው። ወዳችኋለሁ። ዳግም በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላህ ወበረካቱሁ።